يا أربع سلسا يكوت أبابيت وجه مرها قبر مزقبا كتكيدة أم مستعمتات تكوترو بوقتو كأند متو سلسارات تشي بلاي بيت فلاقي وجه تمزقبوال كنزي تمزقابي وجه أندوا منوريا بيت لماغنيت اسكاون بكوت أبالي بتونم يدر سنيال يميل تسفاقني اللاتم እስካሁን ምንም የአራት አመት አሁን አምስተኛ አመቱ ማለት ነው እና ምንም እዚህ ግባ የሚባል ነገር የሆነ ነገር የለም። እንደገና ደግሞ አንዳንድ ቀድመው ለከፈሉ ነው ሙሉ ለከፈሉ ምናምን የከፈሉ ደግሞ ልጆች አሉ ምናምን ስለሚባል ለእኔ ቢጤው ቦታ አለ ወይ ከሚል ነው ተስፋ የቆረጥ። በዚህ የቁጠባ መርሃ ግብር ፈጽሞ እምነት አጥቶ ጭራሽ መቆጠቡን ያቋረጠው ግለሰብ ደግሞ ብዙ ነገሮችን ጥያቄ ውስጥ ይከታል። ይሄው ሰንጋ ተራ ያለው 46/2007 ሰኔ ላይ ጀምሮ ነው ይተላለፋል ሲባል የነበረው 2007 ሙሉ አልቆ 8 አልቆ ይሄው 9 አለቀ። 3 አመት ሙሉ ዛሬ ነገ እየተባለ ምንጓተት ከሆነ ወደፊት የሚሰሩትም እንደዚሁ ነው የሚቀጥለው ማለት ነው። ሌላው 40 በሞላ እንኳን ተስፋ የለኝም ከላይ ያሉት አሉ። ከመቶ እስከ 40 በመካከለ የቆጠቡትን ማሰብ ነው። እንዴት ነው ለመካከለኛ ገቢ ኢትዮጵያ ውስጥ ላለ ሰው ለአንድ ደሞዝተኛ ሰው ከነሱ ጋር ኮምፒውተር አድርገሽ እነሱ አላማ የብለው ያስቀራቀሙትን ብር ተግባራዊ ሲያደርጉት አንቺ መቼ ነው እዛ ጋር የምትደርሺው? ኮምፕሊትሊ ተስፋ ትቆርጫለሽ። ለቤቶቹ መዘግየትና ለሌሎች ጥያቄዎች ምላሽ ለማግኘት በኢትዮጵያ ንግድ ባንክ የኮሙኒኬሽን ክፍል ተጠባባቂ ስራ አስኪያጅ የሆኑት አቶ በልሁ ታከለን አነጋግረናል። በአሁኑ ሰዓት ያለው ሁኔታ ይህንን ይመስላል። ቤቶቹን እየተረከብን ነው። ተረከብ ዴድላይን ነው ያለን እየተረከብናቸው ነው። ጨርሳችኋል ተረክባችሁ ወይስ ገና አልተጠናቀቀም? እስከ ነገ ድረስ ነበር መሰለኝ ቀነ ገደቡ። አይ በዚህ እንግሊዝ ሰኔ ወር ውስጥ እንጨርሳለን ርክክቡ። ሌላው ትልቁ ጥያቄ እጣው መቼ ይወጣል? የትኞቹ ቁጣቢዎችስ ናቸው በእጣው የሚካተቱት የሚለው ነው። እንግዲህ አሁን ዋናው ትኩረታችን ርክክቡ ላይ ስለሆነ እጣውን እንግዲህ ከርክክቡ በኋላ በምናወጣው ጊዜ ሰሌዳ መሰረት ይሆናል ማለት ነው። መጀመሪያ ላይ ያው ዛሬ 4 አመት አካባቢ ከደንበኞቻችን ጋር የገባ ነው ውል አለ። አስቀድሞ የቆጠበ ቅድሚያ ያገኛል የሚል አለና በዛ መሰረት ነው እንግዲህ ወደፊት የሚገለጸው እንዴት እንደሚሆን። የዋጋ ጭማሪ ይኖራል የሚልም ተሰምቷል። ይሄ ትክክል ነው? ቀደም ሲል ከደንበኞች ጋር የፈረምነው ውል ላይም ያው ዋጋው መነሻ ነው ሊሻሻልም እንደሚችል ውላችን ላይም በፊትም አለና እንግዲህ የግንባታ ስራ በአንድ ጊዜ ተከናውኖ ነው የሚያልቅም ስራ ስላልሆነ ሂደቶች አሉት። በዛ መካከል ያው የሰው ኃይልም ይሁን የግንባታ እቃዎች ዋጋ ልዩነት ሊኖር ይችላል ይጠበቃል። በዛ ምክንያት ለውጦች ይኖራሉ ተብሎ ይታሰባል። አቶ በልሁ የዋጋው ልዩነት ወይም የሚደረገው ማሻሻያ መጠን ምን ያህል እንደሆነ ለጊዜው መረጃ የለኝም ብለዋል። የቤቱ ግንባታና ርክክብ ለምን እስካሁን ቆየ ለሚለው ጥያቄ ደግሞ አቶ በልሁ የባንኩ የስራ ድርሻ አድርገው አይመለከቱትም። እንግዲህ የኛ ስራ ብድሩን ማቅረብና በኋላ ቤቶቹ ተገንብተው ሲያልቁ ቤቶችን ተረክበው በእጣ ለደንበኞቻችን ማስረከብ ነውና ከዚህ የዘለለ መረጃ የለኝም። በንግድ ባንኩ መረጃ መሰረት ምንም እንኳን መጀመሪያ ላይ ከ164000 በላይ ሰዎች በቤት ቁጠባው መርሃ ግብር ቢመዘገቡም በተግባር አሁን ድረስ እየቆጠቡ የሚገኙት 142000 ገደማ ናቸው። ከነዚህ መካከል መቆጠብ የሚገባቸውን ሙሉ በሙሉ ያጠናቀቁት 17000 ገደማ ደርሷል። ሲሳይ አየለ የተባሉት የዶቼ ቬለ የፌስቡክ ተከታታይ በጻፉልን አስተያየት ኢትዮጵያ ኮንዶሚኒየም እንደ ችግኝ በቅሎ ቢያደር እንኳን የቤት ችግሩ አይፈታም። መጀመሪያ እንደ ማህበረሰብ መተውና መቀየር የሚገቡን በርካታ አስተሳሰቦች አሉ። ዋናውና ትልቁ የህዝብ ብዛት መጠን ነው። ኢትዮጵያ ውስጥ በታቀደበት ጊዜ የሚጠናቀቅ እርግዝና ብቻ ነው። እርሱም ማኔጅመንቱ የሚሰራው በተፈጥሮ ስለሆነ ነው ብለው አስተያየታቸውን አስቀምጠዋል።